አበበ ዛሬ ፕሮግራም እኮ አሲዘይ ነበር። እሺ አበበ ዛሬ ያው ጸረ አረም በጤፍ ላይ እንዴት እንደምንረጭ ልታሳይ ፕሮግራም ይዘ ነበር። ፍቃደኛ ነው? እሺ መስፍን ባልከኝ መሰረት ላሳይህ ቀን እኮ ያመቻቸው ነበር። አሁን ያው ያመቻቸው ይያለህ አንተ ይመጣል። ዝግጁ ነው? እስኪ ባላንስ መዳይቱን ይያለው እሺ። ያው ግብርናው መስፍን ስለመጣ እንሂድ ጤፍ ያዝና ነው። እሺ መስፍን ያው ማሳው ላይ ስለሆነ ለማሳየት ወደዛው ወደ ማሳው እንሂዳ። መጫ ኬሚካሎች ተማ አማሰን እንትን ያላችሁ አሁን ተወጥ ጀምሬ ያው ትታ ጋውን እንደሻሉ ያልከው ልክ ነው። የጸረ አረም ነው ለመርጨት የሚያስፈልጉ ማቴሪያሎች ልታሳየ ፈልገህ መሰለኝ ያሳየ። እሺ መድኃኒቱ ኬሚካሉ እንትን እንዳይልብን እዛን በዚያም ከተሩ እንደገና ባላንሱም ይኸው መጨረሻ ላይ ደግሞ ያው እንትንም ስለሚያስፈልግ ጀሪካችንም ይኸው የመርጫ መሳሪያችን መጨረሻ ላይ በዚህ በሳሙና እንታጠባለን። እንደገና ደግሞ ጀሪካችን ውሃም ስለሚያስፈልግ ያው አቅርበን ዝግጁ ነው። ከዚህ በተጨማሪም እንደምታየኝ ይኸው ቱታም ለብሻለሁ፣ ቦትም አለ። ያለውን ኬሚካል አሟልቻለሁ ማለት ይችላል። እሺ እቺ አሁን ባላንስ ናት። አሁን ለጤፍ ለመጠቀም ነው። 0.4 ሊትር ነች። ለጤፍ ለአንድ ሄክታር ለመጠቀም ነው። ለስንዴ ተሆነ ግን ለአንድ ሄክታር ለመጠቀም 0.5 ነች። ለምታየው የእጅ ጓንታችን ነው። አሁን ኬሚካሉ ያው በእጃችን ላይ እንዳይሰራጭ በዚህ እንጠቀማለን ማለት ነው። እንደገና ደግሞ ይሄ ደግሞ በጆሮና በአፍንጫችን እንዳይገባ በዚህ እየተጠቀምን ነው ማለት ነው። መድኃኒቱ ሰውነት እንዳይነካ ማለት ነው። አዎ ሰውነቱ እንዳይነካ ማለት ነው። እሺ ይህን ሳሙና ያው ኬሚካሉን ረጭተን ስንመለስ እጃችንን ለመታጠብን እንትን ለማለት ያገለግለናል። ይሄው እንደምታየው የሳሙና እንትን ይላል። እንደገና ደግሞ ይሄን መርጫ ይሄው እንደምታየው 20 ሊትር ነው። ያው የሚያስፈልገን ያው እንግዲህ ያለው ያው የምንጠቀመው በዚህ ሲሲ ነው እንደገለኩልህ ማለት ነው። ይቺ አሁን ያው እንደምታያት ሲሲ ነች። አሁን ለጤፍ 32 ሲሲ ነው የምጠቀመው። ለስንዴ ለአንድ ገመድ በዚህቺ 40 ሲሲ ነው የምጠቀመው ማለት ነው። በዚህቺ መርጫ ኦኬ። ለዚህቺ ለአንድ ጥማር ማለት ነው። አዎ ለአንድ ጥማር። ኦኬ ደግሞ ያው እንደምታየው ይሄ ውሃ ነው። ያው ለዚህ ለኬሚካል መርጫ መበጥበጫ ነው የሚያስፈልገን። ያው የሚያስፈልገን አሁን ለዚህ ለእንትን ለአሁን እኔ አንድ ገመድ ጤፍ ነው ያለኝ። ሶስት መርጫ ለመጠቀም ፈልገው ያው አሁን አዘጋጅቼ እሱ ነው ያለው ማለት ነው። ለባለ 20 ሊትር ማለት ነው። ለባለ 20 ሊትር አንተ እያንዳንዳችሁ ሶስት ያስፈልገናል። አዎ እያንዳንዱ አሁን ሶስት ነው የሚያስፈልገን ይሄን ለመጠቀም ነው። ይሄንን ላልኩም የፈለኩት አሁን ያው ሶስት መንፊያ መርጫ ያስፈልጋል ብያለሁ። አሁን ሶስቱንም ያው እዚህ ላይ ነው የምጨርሰው። 20 ሊትር ነው እንዳልኩ ስጨምር 20 ሊትር ስጨምር 20 ሊትር ሶስት ጊዜ ነው ሲደመር ያው 60 ሊትር ይሆናል ማለት ነው። ለአንድ ጥማድ ነው። ለአንድ ጥማድ ነው። ለአንድ ጥማድ ይሄም እንዳሳየው ጓንት ነው። ይሄን አጥልቄ አሁን ወደ ተግባሩ ልሄድ ነው ማለት ነው። ለመርጨት ነው። ለመርጨት አዎ። እሺ ያው እንደምታየኝ ጓንቴን አጥልቄ ያለው። ከዚያ በመቀጠል ደግሞ ያው ያፍና የጆሮ እንትን መስላለን። ይሄን እያጠለኩ ነው ማለት ነው። ኬሚካሉ ከሰውነት ንክኪ እንዳይነካ እንዳይገናኝ ማለት ነው። ማጥለል እያደረኩ ነው። ያው እንግዲህ ቆሻሻ አጣም ብዬ ስለምጀምር እና አሁን እየጠቀመው ነው በዚህ ነው የምጠቀመው።
ዋርክ ያለው አሁን ያው ኬሚካሉን ባላንስም ለማድረግ ነው። አሁን ሊትር ያረካት ከዚህ ከላይ ውሃውን ለመጨመር ነው። አዎ ውሃውን ለመጨመር መድኃኒቱን ድርጓድ ማለት ነው። እሺ ይሄው እንደምታያት 32 ሲሲሊ አርግ ያለው ያው ውስጡ አርግዬ 10 ሊትር ውሃ ነው የቀረችኝ። እሷን አሁን እጨምራለሁ ማለት ነው። ካናት አዎ ባናት እጨምራለሁ። እንደዛ እየተጠቀመ ነው እንግዲህ። ሊትር እስከሚሞላ ድረስ ያው እየተዋሃደ ነው ማለት ነው። አጠቃላይ መድኃኒት ውሃውና መድኃኒቱ ያው 20 ሊትር እስከሚሞላ አሁን እያረኩበት ነው። ፊት 10 ሊትር አድርጌያለሁ። አሁን 10 ያው 20 ሊትር ላይ እስከሚደርስ እያረኩት ነው ማለት ነው። ስለጨረስኩ እዚች ጆሮዋን ያደርግና ደግሞ የሚቀጥለው ሌላ ቦታ ስሰማራ ታገለግለኛለች። እስካሁን ድረስ የሰራውን አሳይተኛል። ከዚህ በኋላ ደግሞ የሚቀረን ስራ ምንድን ነው? አሁን የሚቀረን ያው መርጨት ብቻ ነው። ኬሚካል እና ሆነ አወጃለሁ። አሁን ያው የሚቀረን መርጨት ብቻ ነው ማለት ነው። መርጨቱንም በተግባር አሳያለሁ። ይህንንም የምንረጨው ያው ጠዋትና ማታ ነው። ለምንድን ነው ጠዋትና ማታ የምንረጨው? ጠዋትና ማታ የምንረጨው ያው ኬሚካሉ ቀን ተተረጨ ይተኑ በፀሐይ ብርሃን ተነቃል ብለን ነው። ኦኬ። አገልግሎት ላይ አይውልም ማለት? አዎ አገልግሎት ላይ አይውልም ብለን ስለዛ ነው ጠዋትና ማታ የምንረጨው። እሺ መስፍን፣ ቀንም የማንረጨው ያው ንቦችን ኬሚካሉ ይጎዳብናል ብለን ስለምናስብ ነው። ደግሞም በተጨማሪ ወደ ንፋስ አንረጭም። ወደ ንፋስ ያው ጀርባችንን ነው የምንሰጠው። በዚህ አይነት ነው የምንጠቀመው። እሺ መስፍን፣ መርጨት ነው አሁን የሚቀረን። መርጨቱንም በተግባር አሳያለሁ። አሁን በተጨማሪም ንፋሱ እንትን ነው በዚህ ስለመጣ ከዚህ ነው ተጀርባችን ነው የምንጠቀመው፣ ወደ ፊታችን ማለት ነው። በተግባር እንዳሳይ ምትኝ እየረጨሁ ነው ያለሁት። ያው እንደዚህ እያዳረስኩ ነው። ንፋስን እየተከተልኩ ማለት ነው። አዎ ንፋሱ እየተከተልኩ ነው የምለው። ከላይ እየነፋው መጥቻለሁ። ንፋሱ ተዛ ስለሆነ ከዛ ነው ዞር የማንፋት የምችለው። ከላይ ወደ ታይ ማለት ንፋሱን ተከትለ። አዎ ንፋሱ ተከትዬ ተወዲያ ምትው። ያው ይሄ ጓያ አለ። ደግሜ እንዳረጨው ያው ይሄ ምልክቱ ይለያል። በእንደዚህ አሁን ያው እየረጨው ሄዳለሁ ማለት ነው። ሰብል አሁን 30 ቀን ሆኖታል። ያው ንፋሱ ምንም አያስረጭንም። ከዚያው ደግሞ ዞረን እስኪ እንጀምር። ንፋሱ የማስቸገሩ ባህሪ ከዚህ በጣም ጥሩ ነው። ያው በጣም ወደዛው ወደፊት ነው እንትን የሚለው እንጂ ወደ ሰው ላይ እንትን አይልም እና በጣም ጥሩ ነገር ነው። እሺ በይኸው ልክ ያው እንዲሁ እንደምታየኝ እችን ማሳየን ረጭቼ እጨርሳለሁ ብዬ ነው የምገምተው። ፋላሲ ይህ ባላንስ አገልግሎቱ ለምንድን ነው ብለኸኛል። ያው አገልግሎቱ ሳሮችን ያጠፋል። አሁን ያው እንደ አርሶ አደሩ ግን በእጁ ቢያርም እኔ ግን አሁን ያው ጉልበትም የለኝም ሰው የለኝም። ባላንስን ይኸው እንደምታይ ተጠቅሜ ያለው ይህንንም ተጠቅሜ ያው ምርቱ የተሻለ ይሆናል
ብዬ ስላሰብኩ ነው። ጉልበት ስለሌለኝ አራም ይቀማኛል ማለት በዚህ ባላንስ ተጠቅሚያለሁ ማለት ነው። እሺ ይሄ ስፓላስ ለምን ለምን ሰብሎች እንደምንጠቀም ብታብራራልኝ። ይሄን ፓላንስ የምንጠቀመው ለጤፍና ለስንዴ ነው። ለሌላ ለጥራጥሬ እህሎች አይሆንም። እሺ ፓላስን ስንረጭ ከመጀመሪያ እስከ መጨረሻ ስናደርጋቸው ስንጠቀም የምናደርጋቸው ጥንቃቄዎች ምን ምንድን ናቸው ብታብራራልኝ። መጀመሪያ የምናደርገው ጥንቃቄ ጸረ አረም መድኃኒት ስንጠቀም ያለብን ጥንቃቄ እተባለው መሬት ላይ ነፍተን ከተጠቀምን በኋላ የቃ መርጫዎቹን መሳሪያ እናጥብና ህፃናቶች በማይደርሱበት ቦታ እናስቀምጣለን። ከዚያ በኋላ ጓንት ማነው ቱታችንና እናጥባለን ማለት ነው። በዛሬው ዕለት ስለ ጸረ አረም ኬሚካል መድኃኒት አረጫጭ በጤፍ ላይ በተለይ ፓላስን በተሞክሮ ስላሳየኝ በጣም ከልብ አመሰግናለሁ። እኔም አመሰግናለሁ። ግን ይህችን ሳፋ ነገር ግን ከስር ሲታጠብ እዚህ ሽቧል። እሺ ተክለ እስኪናማ ጨረስኩ። እንግዲህ ያለውን ኬሚካል ነፍቼ እስኪ ለጀው አዘና እስኪ አንጣ ወስኪ ያሰብነውን እንኳ አዳርሸው መጣ። Thank you.